በእውነት የጠፋ ሰው ወደ ቤቱ ሲመለስ በሰማይ መላእክት ዘንድ ታላቅ ደስታ ከሆነ በሔዋን ምክንያት ሁላችንም ጠፍተን ሞተን የነበርን ሰዎች በዳግማዊት ሔዋን በእመቤታችን ዕለት ዛሬ ከዚህ ዓለም ተለይታ ወደ ሰማይ ስትወጣ በሰማይ መላእክት ዘንድ እንዴት አለ ደስታ ይሆን ወገኖቼ? የሰማይ መላእክት እህታቸው የተባለች በንጽህና በቅድስና የምትመስላቸው እማሙ ለሰማይት የተባለች በስደቷ ሰማዕታትን የምትመስል ምኩራን ለደናግል ብሎ የሚጠሯት የደናግል መመኪያቸው እሷ ከኛ ተለይታ በእልልታና በደስታ ወደ ሰማይ ስታርግ በእውነት ሰማይና ምድር ሊችሉት የማይቻላቸው ዳግሚት ሰማይ የተባለች እሷ በማኅፀኗ የተሸከመችው ወደ ላይ ስትሄድ እንዴት አይነት ደስታ ይሆን? ብዙዎች የጠፉት በእሷ ንጽህናና ቅድስና የእሷ ማዕዛን ወዶ አንድያ ልጇ ከእሷ ሰው ሆኗልና ከእሷ ተወልዷልና ያንን ያስገኘች እመቤት ወደዛ ስትሄድ ከምድራውያን ከሐዋርያት ይልቅ በሰማይ ታላቅ ደስታ ነው። ነቢያት ዝም ብሎ በምሳሌ ይመስሉላት የነበሩትን ሲያዩዋት እነዚያ በሲኦል የነበሩ በእሷ ምክንያት እነሆ ልጇ ተገልጾ ሕይወትን ሲሰጣቸው ሲያገኟት እኒህ ሁሉ በአንድነት ከእሷ ጋር ሲሆኑ ታላቅ ደስታ ነው። እግዚአብሔር አምላክ እሷን በረከት ያድለን። እልል ብላችሁ አመስግኑ። በእውነት አዎ ታላቅ ምስጢር ነው። ስታርግም ዝም አላረገችም። ለሐዋርያት ሰበን ሰጥታ ይላል። ዛሬም አበው ካህናት የእሷ መታሰቢያ ነው ብሎ ሰበን ብቻ ሳይሆን ልብስ ለብሰው ታይቷል። እስቲ ብላችሁ አመስግኑ። ልበለሱ ደምቀዋል። የክብር ልብስ ነው። መቅደሱ በግርማና በሞገስ ሲከብር ደስ ይላል። የሰማይ መላእክትም እንደዚያ ናቸው። በእግዚአብሔር በሰማይ ያለው መቅደስ ግርማና ሞገሱ በምድር ሲገለጥ ለሁላችንም ሞገስ ነው። እንግዲህ ዛሬ ታላቁን በዓል አገልጋያችን ቀሲስ ብሩክ ይገልጽልናል። ወደ መምህራችን ወደ ቀሲስ ብሩክ ጋብዛለሁ። ቀደሰ ማኅደሮ ልዑል ማደሪያውን ቀደሰ። ብፁዕ አባታችን ብፁዕ አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ፣ ቆሞስ መልአከ ብስራት አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ ቀሲስ አሰፋ፣ መምህር ዲያቆን አምላክ፣ ወንድሜ ዲያቆን ያሬድ፣ በደመ ክርስቶስ የተዋጃችሁ እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን ልዑል እግዚአብሔር ሱባኤውን በሰላም በፍቅር በባርኮት እንድናጠናቅቅ ረድቶን ለዚህች ለተከበረችው ዕለት በሰላም በጤና ስላደረሰን ዘላለማዊ ስሙ የተመሰገነ ይሁን። አሜን። አትለይምና ድንግልናቱ ከነሰራዊቱ ሁልጊዜ በአማላጅነቷ ስለ ፍጥረት የምትማልድ የአምላክ እናት ወላዲተ አምላክ ድንግል ማርያም ስለ ምልጃዋ ስሟ የተወደሰ ይሁን። ለመዘምራን አለቃ ስለ ምስጢር የቆሬ ልጆች መዝሙር በመዝሙር 45 ከቁጥር 4 ላይ የተጻፈውን ኃይለ ቃል ነበር በመግቢያ የጠቀስኩላችሁ። ኃይለ ቃሉ
በቤተ ክርስቲያን በዝማሬ መልክ በቅዳሴ መካከል በዛሬው ዕለት እንዲባል እንዲዜም ሥርዓት የተሰራበት ሲሆን ልዑል ማደሪያውን እንደቀደሰ እግዚአብሔርም በመካከሏ ስለሆነ መነዋወጥ የሚባል ነገር በእርሷ እንደማይኖር እግዚአብሔርም ፈጥኖ ከእርሷ ጋር እንደሚኖር አስቀድሞ በመዝሙር የተነገረው ቃል በዛሬው ዕለት እንዲነገር ሥርዓት ስለተሰራ ነው ኃይለ ቃሉን የተጠቀምኩት። ልዑል ማደሪያውን ቀደሰ። እስኪ ሁላችሁም አንድ ላይ በሉት። ልዑል ማደሪያውን ቀደሰ። አዎ ልዑል ማለት እግዚአብሔር ነው። ልዑል እግዚአብሔር ታላቅ በሆነ መንግስቱ ከፍ ባለ ስፍራው በዘላለማዊ ሀልወቱ የሚኖር እርሱ ልዑል ተብሎ ይጠራል። ቀደሰ ማህደሮ ልዑል፣ ማህደሮ ልዑል፣ ማህደሩን ቀደሰ። ማህደር የተባለ ወይም ማህደር የተባለች ምንድን ናት? እመቤታችን ናት። ማህደር ማለት ማደሪያ ነው። እግዚአብሔር ቀድሞ በነቢያቱ እያደረ ቃሉን ያስተላልፍ ነበር፣ ትእዛዛቱንም ይሰጥ ነበር። እግዚአብሔር እርሱ ባዘዘው መንገድ ለሙሴ በሰጠው ጽላት ላይ አድሮ ማደሪያው አድርጎ ሕዝቡን ይባርክ ነበር። ለሕዝቡ ምሕረትን ትእዛዝን ይሰጥ ነበር። የሰው ልጆችም ከእግዚአብሔር ከአምላካቸው ጋር ይገናኙ ዘንድ ለእግዚአብሔር ቤተ መቅደስን እየሰሩ ለእግዚአብሔር ማደሪያ ይሆን ዘንድ ቅዱስ መቅደሱን ከፍ ባለ ቦታ በተለየ ቦታ አድርገው እየሰሩ እግዚአብሔር ስለሚያድርበት እግዚአብሔርን ስለሚገናኙበት መቅደስ ሰርተው ማህደር ሰርተው እግዚአብሔር ጋር ይገናኛሉ። ወላዲተ አምላክም የእግዚአብሔር ወልድ የዘላለም ማደሪያው ናት። ማህደረ መለኮት ናት። ቅድም መምህራችን እንደገለጡት ማህደረ መለኮት ሰማያት ወምድር ዘያገምሩ የተባለለት ሰማይና ምድር ሊወስኑት ሊሸከሙት የማይቻላቸውን የተሸከመች ማህደር ስለሆነች ማህደር ትባላለች እመቤታችን። ልበ አምላክ ዳዊትም በመዝሙሩ ዛቲ ይእቲ ምዕራፌ ለዓለም ብሎ የዘላለም ማረፊያው የዘላለም ማደሪያው የእግዚአብሔር ማደሪያው እንደሆነች በትንቢት ቀድሞ ተናግሯል። አዎ ይህችን የዘላለም ማደሪያውን የምናስብበት ታላቅ ቀን ነው ዛሬ። ላለፉት 15 ቀናት እግዚአብሔር ቸርነት ስለ ሞቷ እያሰብን እንደ ልጇ ደግሞ በልጇ ስልጣን ተነሳ በልጇ ቀኝ መቀመጧን እያሰብን በቅዳሴው በሰርኩ ጸሎቱ በሰርኩ ትምህርት ስናስብ ቆይተናል። ይህች የዘላለም ማደሪያው ስለሆነች ከትውልድ ስሟ ይወሳል። እግዚአብሔር የሆነ ነገር በሙሉ እግዚአብሔር የሆነ ነገር በሙሉ ለዘመናት ማስታወሻ ይኖረዋል። ሞት ሥጋ በለበሰ ሰው ሁሉ የሚመጣ ነገር ነው። ስለ ሞቷ አስበናል። ልጇ ወዳጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ይህን ዓለም ለማዳን ዞሮ አስተምሮ የመጨረሻውን
ተልእኮውን ሲፈጽም በስጋ ስለተገለጸ በአካለ ስጋ ሞቶ ወደ መቃብር ወርዷል። በአካለ ነፍስ ደግሞ ወደ ሲኦል ወርዶ በዘላለም እሳት በግብርና ዲያብሎስ ሲሰቃዩ የነበሩትን የሰው ልጆች በሙሉ ነፃ አውጥቷል። ስለዚህ ሞት ስጋ የለበሰ ሁሉ ሊቀምሰው የሚገባ መለኮታዊ ትእዛዝ ነው። ቀድሞ በሰማይ የቀደሙት ወላጆቻችን አዳምና ሔዋን በበደሉ ጊዜ የሞት ሞትን ትሞታላችሁ ተብሎ አምላካዊ መለኮታዊ ትእዛዝ ተላልፎ ነበር። ያንን ሞት ነው ከእርሷ ተወልዶ ኢየሱስ ክርስቶስ ድል የነሳው። የትንሣኤያችን በኩር ሞታችንን በሞቱ ያጠፋው። ሞት በመጽሐፍ ቅዱስ ክፍል በተለያዩ ቦታዎች ስለተለያዩ ሰዎች ስለተለያየ ምክንያት እንደሚመጣ ተጠቅሷል፣ ተዘግቧል። ለምሳሌ ያክል ሞት በኃጢአት ምክንያት ይመጣል። ሞት የዘላለም ሞት አለ። የዘላለም ሞትን ግን ኢየሱስ ክርስቶስ በሞቱ ድል ነስቷል። ሞት የክፉዎች ሞት አለ፣ የጻድቃን ሞት አለ። በአንጻሩ ደግሞ ሞት ሲነሳ ትንሣኤም አለ። የሞቱ ሁሉ እንደሚነሱ ቤተክርስቲያናችን ታስተምራለች። የትንሣኤያችን በኩር ወደፊት ስለሚመጣው ትንሣኤ እርሱ ራሱ በማቴዎስ ወንጌል ተናግሯል። ወደ አባቴ ሄጄ ቦታ አዘጋጅላችኋለሁ ብሏል። እርሱ በመጣ ጊዜ የሞቱ ነፍሳት በሙሉ እንደሚነሱ እርሱ በቃሉ ተናግሯል። ጊዜያዊ ሞት አለ፣ ዘላለማዊ ሞት አለ። ትንሣኤን የምትመለከቱ ጊዜያዊ ትንሣኤ አለ ነበረ፣ ዘላለማዊ ትንሣኤ ደግሞ ይመጣል። ጊዜያዊ ትንሣኤ የተባለው በመጽሐፍ የተጠቀሰው ለምሳሌ ብናነሳ የአልዓዛር ሞት ነበር። የአልዓዛርን ሞት ጌታ ኢየሱስ ክርስቶስ በቃሉ ተነስ ብሎት ትንሣኤ አድርጓል። ያ የአምላክነቱን የካህሊነቱን ተአምራት ለሕዝቡ ሊያሳይ ስለፈለገ ከእርሱ ትንሣኤ አስቀድሞ የአልዓዛርን ትንሣኤ አስቀደመና አልዓዛርን ከሞት አስነሳው፣ ትንሣኤ አደረገ። ሌላው አባታችን ጴጥሮስ ሐዋርያው ጴጥሮስ ታሊቃን ከሞት አስነስቷል። በማስም በኢየሱስ ክርስቶስ ስም እንድትነሳ አዟል። የሞተ ሁሉ እግዚአብሔር ተአምር እንዲገለጥ እግዚአብሔር ድንቅ ሥራው እንዲገለጥ ትንሣኤ እንደሚያደርግ ሲያጠይቅ ማለት ነው። ከሞት መነሳት የሥጋ መፍለስ እንደሚኖር ደግሞ ከእመቤታችን ከዛሬው በዓል እንረዳለን። የእመቤታችንን ሞትና ትንሣኤ የሚናገር የቤተ ክርስቲያናችን መጽሐፍ ነገረ ማርያም፣ ተአምረ ማርያም፣ ስንክሳር የተባሉ መጽሐፍቶቻችን በሙሉ በሰፊው ዘግበውታል። ቅድም በተአምረ ማርያሙ ሰምታችኋል። ደቅሶስ በተአምሩ ዘግቦታል። ስለ እመቤታችን ሞትና በልጇ በኢየሱስ ክርስቶስ ስልጣን ደግሞ መነሳቷን ከልጇ ጋር በሰማያት ደግሞ ሰማያዊ የሆነ ቅዳሴ ሲደረግ እርሱ ሊቀ ካህን ሆኖ እርሷን መንበር አድርጎ ሲቀድስ ቀደሰ ማኅደሮ ልዑል ያለው
የዳዊት መዝሙር የተፈጸመበትን ሲያጠይቅ እርሱ ሰራዊ ካህን ሆኖ እሷን መንበር አድርጎ ቀደሰ። በእውነት ይህ የእመቤታችን ታላቅ በዓል በዚህ በነሐሴ ወር በቤተ ክርስቲያናችን ብቻ ሳይሆን እህት አብያተ ክርስቲያናትን በሰፊው ያከብሩታል። ለምሳሌ ብትወስዱ ግሪክ ኦርቶዶክስ ተመልከቱ። the Dormition of Virgin Mary ብለው በታላቅ ክብር ይህንን ቀን ያከብሩታል። የግብጽ ፖለቲክን ብትወስዱ እንደዚሁ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እርሷ ብቻ የምታከብረው አይደለም። ስለ እናትነቷ ግድ የሚላቸው ዓለምን ለማዳን የመጣው ኢየሱስ ክርስቶስ በእሷ ሰው የሆነበት ማህፀን ሥጋ መቃብር መውረድን ከመቃብርም ደግሞ ተነስቶ በእርሱ በልጇ ኃይልና ስልጣን ደግሞ በቀኙ መቀመጧን የሚያጠይቁ ብዙዎች አሉ። እግዚአብሔር አምላክ በእውነት ክብር ይግባው። የእመቤታችንን ክብር እንደዚህ እንድናውቅ እንድንረዳ ይህንን የመሰለ ስርዓት የሰሩ አባቶችን የሰጠን አምላካችን ሁሉ እግዚአብሔር የተመሰገነ ይሁን። ስለዚህ በነገረ ማርያም በሰፊው ተተርኳል። ሞቷ ዕረፍቷ ጥር 21 ነው። መቃብሯ መቼ ነው? ነሐሴ። ሞት በጥር መቃብር በነሐሴ እንዴት ይሆናል ልትሉ ትችላላችሁ። ይህን ጥያቄ እናንተ ብቻ ሳይሆን የጠየቃችሁ ቶማስን ጠይቋል። ሐዋርያው ቶማስ ይህን ጥያቄ የጠየቀበት ግን ምክንያት አለው። ይረዳ ዘንድ ነው። ጥርጥርም ስለነበረበት ጥርጥሩን ያስወግድለት ዘንድ ጌታ እንኳን ቢነሳ ካላየው አላምንም ያለ ሐዋርያ ነው። እርሱ ግን ይህንን ጥያቄ የጠየቀው ለማረጋገጥ ነው። ሐዋርያት ሱባኤ ይዘው ሐዋርያት በጸሎት ተግተው እመቤታችን በ64 ዓመቷ አርፋ ከወንጌላዊው ከዮሐንስ በቀር በአጸደ ገነት ስታርፍ ያየ ማንም ስለሌለ ያንን ያዩ ዘንድ ይህንን ሱባኤ ያዙ። ይህንን ሱባኤ ይዘው እመቤታችን መቀበሯን ቢነግሩት ቢያረዱትም እርሱ ግን በአምደ ደመና ለወንጌል አገልግሎት ሂዱ አስተምሩ ዓለምን ለውጡ ያለው ጌታ ኢየሱስ ክርስቶስ ቃሉን ሊያስተምር ወደ ህንድ ሄዶ ስለነበር በአምደ ደመና ተጭኖ ሲመጣ እመቤታችን ስታርግ ያያታል። ልዑል ማደሪያውን ሲቀድስ አላየም። ልዑል ማደሪያውን ቀድሶ ቅዱስ ሥጋውን ክቡር ደሙን ሲያቀብል አላየም። ያንን የበለጠውን መረጃ ያገኝ ዘንድ ቅድም መምህራችን እንደገለጠላችሁ ሰበኗን ሰጠችው። አንተ ብቻ ነህ እርቤቴን ያየኸው፣ ወደ ልጄ እንደሚሄድ ከነዚህ ከብዙኃን መላእክት ጋር ታጅቤ ሲሄድ ያየኸው አንተ ብቻ ነህ። ይህንን ምልክት ይሆን ዘንድ ትናገር ዘንድ ለወንድሞች ለሐዋርያት ትገልጽ ዘንድ ይህንን ምልክትን ካብላ ያንን ሰበን እንደሰጠችው የጠቀስኩላችሁ መጽሐፍቶች ያስረዳሉ። ያንን ይዞ ነው ታዲያ ከነርሱ ለማረጋገጥ መሞቷን ልዑል እንደቀደሰ እርሷን እንዳከበረ ለማረጋገጥ
ኧረ እሷስ አልሞተችም ይላል። አንተማ ተጠራጣሪ ነህ፣ ቀድሞም የጌታን ትንሣኤ ያላመንክ ጎኑን ካልነካው አላምንም ያልክ ነህ። እስቲ መቃብሯን ሄደን እንመልከት ብለው በጎልጎታ ቢሄዱ መቃብሯ ውስጥ ስጋዋ የለም። እንደ ልጇ ስጋዋ አርጓል። ያንን በማየትም ሐዋርያት አመኑ። እናንተ እኮ አላምናላችሁ እንጂ እሷ እኮ ስትሄድ ስታርግ አይቻለሁ ብሎ ያንን ሰበን ሰጣቸው። በእውነት ድንቅ ነው። አባቶቻችን ያለ ምክንያት አንዳችም ነገር በቤተ ክርስቲያን አላደረጉም። አባቶቻችን ቀሳውስት በላያቸው ላይ የሚጠመጥሙት ጥምጣም ከዚያ የመጣ ነው። ሊቃውንቱም ከመቋሚያቸው ጋር የሚይዙት ሰበን የዛ ምሳሌ ነው። ያንን ይዘው እነሱም ሱባኤ ገቡ። ጌታ ኢየሱስ ክርስቶስም ሰራዊ ካህን ሆኖ ሊቀ ዲያቆናት እስጢፋኖስ ገባሬ ሰናይ ዲያቆን ሆኖ ሐዋርያው ጴጥሮስ ንፍቅ ካህን ሆኖ ልዑል ማደሪያውን ቀደሰ። ልዑል ማደሪያውን ቀደሰ። የተቀደሰውን ዘላለማዊ የሆነውን ሰማይና ምድር የማይችሉትን ጌታ ስለወሰነች እርሱ ቀደሳት፣ አከበራት። ለዚህም ነው መዝሙረኛው ዳዊት ንግሥቲቱ በቀኝ ትቆማለች ብሎ ቀድሞ በትንቢት የተናገረው። ቀድሶ ወዴት ወሰዳት? ወደ ዘላለማዊ ክብሩ ከዓለማት በፊት በነበረበት ከእርሷ በሥጋ ከመወለዱ በፊት በነበረበት በአባቱ ቀኝ ባለበት ቦታ ወሰዳት። በዚያም አኖራት። ንግሥቲቱ ወዴት ናት? አሁን በቀኙ ወተቀውኝ ንግሥት በየማነከ። በእውነት ለዚህ ምስጢር አንክሮ ይገባል፣ ልልታ ይገባል። ሁላችሁ እግዚአብሔርን አመስግኑ። በእውነት ሁሉን ማድረግ የሚችል ማን ነው? በስልጣኑ እግዚአብሔር ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ይህን ድንቅ ምስጢር በእናቱ አሳየ፣ በእናቱ ገለጸ፣ ለእናቱ ያለውን ክብር አሳየ። ከዚህም የተነሳ ነው በሰማይ መልአኩ ቅዱስ ገብርኤል እግዚአብሔር ተልኮ ያበሰራትን ንጽሕት ነሽ ያላትን፣ በምድሩ ደግሞ ኤልሳቤጥ የመሰከረችላትን ወላዲተ አምላክን እያከበርን እንደ እናትነቷ የሚገባውን ክብር እየሰጠን ስሟን የምናወድስ በስሟ ጾመ ማርያም ብለን ጾመ ፍልሰታ ለማርያም ብለን በዓመት ነሐሴ በጠባ ለ2 ሳምንታት ፍቅር የሆነ አገልግሎት የምንሰጠው ሕፃናት ሳይቀሩ አረጋውያን ሳይቀሩ በቤተ መቅደስ እየተገኙ በእውነት ይህንን 15 ቀን ለሚቀጥሉት 295 ቀናት ትናፍቁታላችሁ አይደል እንዴ? ይህ የሚናፍቅ ነው። ፍቅር ያለበት አገልግሎት የሚታይበት ነው። ስለምን ቢባል ኢየሱስ ክርስቶስ የዓለም አስገኝ ከድንግል ማርያም በሥጋ የተገለጠው ስለ እናቱ ያለውን ክብር የገለጸበት፣ በቀኙ እንድትቆም ያደረገበት፣ ሥጋዋን ያፈለሰበት የክብር ቀን ስለሆነ ነው። በእውነት ይህችን ቀን ባርኮና ቀድሶ የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት ያሳትፈን። መዋዕለ ጾሙን በሰላም ያስፈጸመን አምላካችን ልዑል እግዚአብሔር በእውነት ይህንን ዘመን ደግሞ አስፈጽሞ ለአዲሱ ዘመን በሰላም በጤና ያበቃን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። መምህራችን ቀሲስ ብሩክን እግዚአብሔር ጸጋውን ያድልልን፣ አገልግሎቱን ይባርክልን፣ የእመቤታችን በረከት ትድረሰው።
ደስ የሚል ነው በጣም ዕለቱን በማስመልከት ልዑል ማደሪያውን እንደቀደሰ እንዲሁም ደግሞ እንዴት እንዳከበራት እሱ ራሱ በትንሣኤው ራሱን አስነስቶ በልዕልና እንደተቀመጠ እሷን ደግሞ ማደሪያው ስለሆነች አስቀድሞ በነቢያት እንደተነገረ እሷንም እንዳስነሳት አሁን ደግሞ በየት እንደተቀመጠች ነው የተነገረን። በማን ቀኝ? በአባቱ ቀኝ እንደተቀመጠች። ምክንያቱም እሷ የተለየች ነች፣ እሷ የከበረች ነች። ልዑለ ባህሪ እግዚአብሔር በልዕልና ከአራቱ ማዕዘናት አየ ተመለከተ ይላል። እንዳንቺ ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና የሆነ አላየም። ስለዚህ ማዕዛሽን ማዕዛ ቅድስናሽን ማዕዛ ንጽሕና ወደደ ይላል። ሥጋሽንም ይዋሃድ ዘንድ ፈቀደ። እምቅድመ ዓለም በልዕልና ከባህሪው የተወለደው ያንቺ የተወለደው በመልኩ የሚመስለው በባህሪ የሚስተካከለውን አንድያ ልጁን ወደ አንቺ ላከ። ከሥጋሽም ሥጋ ከነፍስሽም ነፍስ ገዝቶ ፍጹም ሰው ፍጹም አምላክ ሆኖ የጠፋውን ሕዝብ ወደ ልዕልና መጣ ይላል። ስለዚህ ነው ከምድር ወደ ሰማይ ከሞት ወደ ሕይወት ከሐሳር ወደ ክብር ከመርገም ወደ በረከት ከሲኦል ወደ ገነት የተሸጋገረ። ይህ ደስ የሚያሰኘው ይህን ክብር ስናስብ እመቤታችንን በቀኝ የተቀመጠችበት ነው። ደስ የሚያሰኝ ዕለት ነው። በእውነት እኛ በረከት የተቀበልንበት ዕለት ነው። የዕለቱንም አባታችን ብፁዕ አባታችን ስላሉ እሺ ትንሽም ማስታወቂያ ይኖረናል። ያነበው ይሻላል እንዳዲስ እውነት ነው መምህር። ማስታወቂያ ሲመጣ ቀድሞ ቢመጣ መልካም ነው። ለምን